እንብላ እንብላ። እንግዲህ ይኸውላችሁ ሙያ በቋ ነው ወይ ገኖ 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 አምባኪን ባው ይሄ ገረ ነይ ማሩ ጥብጭ ነይ ጥብጭ እካ ጥብጭ ውዶቼ፣ እንግዲህ ዛሬ ጎመን ክትፎ ነው። የጎመን ክትፎ ቀን ነው ዛሬ። ጎመን ክትፎ እያዘጋጀን ነው። እዛ ጋር ጥለስ እየተቆረጠ ነው። እኛ ደግሞ እዚህ ጎመን እንከትፋለን። እና ያው እንግዲህ የዘንድሮ መስቀል ሌላ ሊነግራችሁ አልችልም፣ ሊነግራችሁ አልችልም። ይለያል። እኔ በተለይ ከሰባት አመት ቆይታ በኋላ እንደዚህ አይነት ፕሮግራም መስቀልን በሀገሬ ማክበር እውነት በጣም እንግዲህ ድልኝነት ነው። በዚያ ጥለስ ይሄ የላቸው ያመጣልኝ ይዩት። አሁን ይሄ ማን የቆረሰው? ይሄማ እንደዚህ አጣጣፍን ታንካራ ይዩዩ ማሪ ችግር ነው ይሄ። ያው የምታውቁት የሚበላበት ነገር ነው፣ ሳፋ ይባላል። ጥለስ ነው እንጂ ይሄው በዚህ ነው የሚበላው። አያችሁ? አቤት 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 አቤት! እንዲይዛችሁ አያያዝ ራሱ መቻል አለባችሁ። ዝም ብሎ አይደለም የጥለስ ራሱ አያያዝ ይላቸዋል። እንዲህ ነው። አረ ስጣት፣ ይሄን አታበላሸው። ይህን ቃል አየሽ? ከያጣጥፍ ማርገኛ ደህና እንዳለ ታትዬ ወይ መምህር ቃዘንጋካ መምህር ማብራት አልበር እነሳኪን በማርያም አንበረች ታሪክ ቀሩሽ ንቃ ታሪክ ቀሩ አይ ክቡ አጠፋሽ ቆርየታችን ቀርበር ካቶች ነጋተን ባሻ ተባምር ጎመን ክትፎ ቡላ ማቸ አሬነ በቢ እኮ ያረገ ማዳም የኔት ንግለብጥ ነው እጭቁ ወይታት ተምሬ ነው አንኩርኩት ዋኖራው አዩ ዲያ አው በቀፋሽ ነፈ ዘታችን ነው ደሞ እንቸ ብረት የው እንቸ ያንጥንስ አባቴ ያዛ አልተሰጠውማ እሺ አሽ ጎመን ክትፎ ያበላ። ወይኔ ግዝ ገዞ ገዞ ምቃሩ ውሳ በቃ። ወይኔ እንትኑ ምንድን ነው የሚባለው? የኔ ያድፎ ሞያቱ በረ ሆያንቸው ይመራል ቴዛታ ቄሳው የተፈረታ ተፍተ ያመርፎ አመና ሸረጅታ
ማሪ ቀሳው ተወራው ዲዳሩሽ ይገዝ ቀሳው ወይ ዳራችን ነዲ አረግዞ በእናትሽ እየበላችሁ እንግዲህ እየበላችሁ አትዝረክረኩ። ሳሬ በእጅሽ ይዘሽ ያዣ ሳሬም እየበላሽ አንሸዋ። ኧረ በሱ ቆረሰንም መጀመሪያ በቃ ትንሽ ወይኔ በቃ እየበላችሁ እሺ፣ እየበላችሁ ካሜራ ይዣለሁ እንዴት ብዬ ልብላ? ምራቅን እየዋጥኩ ነው ትላላችሁ። እንብላ እያልኳችሁ ነው። እንብላ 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 እንግዲህ የወላችሁ ሙያ